የለንም። ምንም ቢሆን ዛሬ ያሉት ሰዎች እንንተና መረዳት ያለባቸው ይሄንን ነው። የምር ሌላው ነፍጠኛ ያሉ ሌላ ስም ሲያወጡ ለነሩ ሰዎች አሁን ያዛችሁት ነፍጥ ለነሱ ቢሆን መዳኛቸው እንደሆነ በተግባር ነግራችሁልናል። የናንተ ነፍጥ ወሎ ላይ በይገኝ ኑሮ፣ የናንተ ነፍጥ ሸዋ ላይ በይገኝ ኑሮ ምን ልንሆን እንደምንችል ታሪክ የሚመሰክረው ነበር። የምርም እናንተና ባይኖሩም ነበር አሁን ካሉበት ሆቴል፣ አሁን ካሉበት ቤተ መንግስት፣ አሁን ካሉበት ሌላ ጉዳይ። ሶ ነፍጣችን ከዚህ በኋላ ስድብ ሳይሆን የነሱ ብቸኛ ነፃ መውጫ የነሱ መዳኛ እንደሆነ አሳይታችሁልናል። ይሄው ነው እውነቱ። በሌላ መልኩ ሊሳሳ የሚችል በዘመን ውስጥ ሊሳሳ የሚችል ጀግንነት አሁን የፈበረቁት በተለይ በዚህ 30 ዓመት ውስጥ እኔን መሰል ወጣቶች የተሰራ ነው። የአባቶቻችን ማንነት ወደ ኋላ እንድንል ስኖርስ ከዚህ ማንነታቸውን እንድኖርስ ነው ሆነን የተሰራ ነው። ሶ ይሄ ጀግንነት ተመልሶ እኔና ከኔ በታች ያሉት ሰዎች እንድኖርስ አድርጋችሁናል። የአባቶቻችን ማንነት በተግባር ማለት ሳትሰስቱ ጥይት ጋር ስትፋለሙ ሌላ አይደለም፣ ገንዘብ አይደለም፣ ስልጣን አይደለም፣ ወንበር አይደለም፣ ሌላም ጉዳይ አይደለም። ለጥይት ፊት ለፊት እየተጋፈጣችሁ እኔና መሰሎቻችን ተመልሰን እንድንጀግን አዲስ ስሪት አመጣችኋል። አዲስ ስሪት የአማራ ተማሪዎች ማህበር ይህን በቅጡ ነው የሚለው። በቅጡ በእያንዳንዷ ከእናንተ ጋር ለተሰዉ ሰዎች እነፋኖች አለ ወንድማማቾቹ፣ ከዚህም ሌሎቹ የሌለውን ለምኖ ከእናንተ ጋር ለተሰዉ ሰዎች የመቶ ሺህ ብር ለአስር የአስር የአስር ሺህ ብር በሰሞኑ እየሰጠ ነበር። ማህበሩ መቶ ሺህ ብር አወጥቷል በዚህ ሳምንት። ለምኖ ነው ያወጣው ከእናንተ ጋር የተሰዉት። ምንም ስለሌለ ከዚህ በኋላ የምናደርገው ወደፊታችን አንድ የእናንተን አኗኗር፣ ሁለት ከእናንተ ጋር በክብር የተሰዉ ሰዎችን አኗኗር ማበጀት ነው። ለዚህ የአማራ ተማሪዎች ማህበር የሚሰስትለት አንዳች ነገር የለም፣ የሚጠብቀው መርህም የለም። የምር ማለት ከመርህ በላይ ነው፣ ከህግ በላይ ነው። ከህግ በላይ የመጡትን የተፈጥሮም የሆነ ሰው ሰራሽም ይሁን ምንም አይነት ህግ የማይገዛቸው ዓለም ላይ ያልተጻፈ የግፍ አይነት እዛው የመጡ ጠላቶቻችን በቅጥ ሂዳቸው ስርዓት አስይዛቸዋል። እናንተን ለመጠበቅ ሴብ ለማድረግ የምንጠብቀው መርህም የለም፣ የተቋም የሌላ ጉዳይ ደንበርም የለም። ሶ እሱንም በደንብ እንድትይዙልን ነው። ቅድም የተነገረው እንግዲህ ብዙ ነገር ነው የሚባለው፣ እንደተባለው በጣም ብዙ ነገር እስካሁን በተለይ አሁን የገጠመን የህልውና ፈተና እንዲያልፍ ዘመናት ያስቆጠረው በተቃርኖ የተጋመደው ይሄ በልዩነት ተንሰላስሎ የመጣው ጉዳያችን ስራየት ያገኝ፣ በሌላ መልኩ ደግሞ አሁን የመጣብን ችግር ከዚህ በታች ነው ብለን ነው እንጂ ከዚህ በኋላ ፋኖነት ለሚመጣው ትውልድ የማይነካ ቀይ መስመር ነው። ቀይ መስመር ማንም እንደፈለገ የሚያፈርሰው የሚያለጀው አይደለም። አዲስ የማህበረሰቡ ስሪት ነው የሚሆነው ፋኖነት። ከእናንተ ጋር ብዙ ስራ አስፈጻሚዎቻችን አብረው ዘግተዋል፣ አብረው ቆስለዋል። የእኛም ሆስፒታል አሉ፣ የባህር ዳር ቅርንጫፍ ሰብሳቢ ሳይቀርም እዚህ በኋላ የሚሆነው ዘፈናችን፣ ቀረርቷችን፣ አኗኗራችን፣ አመጋገባችን፣ ሌሎች ጉዳዮቻችን ሁሉ ፋኖነት መሆን መቻል አለበት። በዚህ ውስጥ እናንተን እንደሚሉት አይደለም። አንደኛው የፋኖነትን ዓለም አካለ መረዳት የሚመነጭ ነው። በእርግጥም እናንተ እናንተና ስላሉ ምትረሱ አይደላችሁ። ቅድስናችሁ ከላይ ነው። ፋኖነት በራሱ ቅዱስ ነው። ማንም ግለፍላጎቱ እንደዚህ ዳንኤል ምን ይላል? ገበያው ሲደራ የማይሸጥ ነገር የለም ይላል። ዝናም ይሸጣል፣ ሌላም ነገር ይሸጣል፣ የማይሸጥ ነገር የለም። ትናንትና በስበት ያጀገናቸው ሰዎች ሳይቀር አሁን እናንተ ላይ ሌላ ነገር ሲበተና በስበት ያጀገናቸው ከዚህ ሰዓት በኋላ እንዳልኳችሁ ይህን ከመሻገር በኋላ ከፍለው የማይዘልቁት እዳ ውስጥ ገብተው የሚኖሩ ግለሰብና ተቋማት አሉ። በልክ የምንይዘው ከፍለው የማይዘልቁት ሌሎ ባህይታዊ ናቸው እኮ ቁስ ዓለም የፈበረቀው ጉዳይ አይደለም።
ለነፍሱ ጋር እግዚአብሔር ብቻ ነው በመስቀል ላይ ተሰቅሎ በባርነት የሚኖሩ ሰዎችን የደም ዋጋ ከፍሎ ነፃ ያወጣል። ሌላ ማንም የለም። እኩያዎች እናንተ ናችሁ። የምር ቅድስናችሁ ከላይ ነው። ስትሄድ በቅጡ እንድትረዱኝ ነው። ሶ ለነፍሳችሁ ነው እኮ እየተሽቀዳደማችሁ ሄዳችሁ። እንዴት ጀሪካል ከእናንተ ጋር ይነጻጸራል? እንዴት ፎን ከእናንተ ጋር ይነጻጸራል? ይህም ያረክሳችሁ አይደላችሁ። የምር ለዘላለም ቅዱስ ናችሁ። ስሪታችን የሚሆን ይህ ነው። እዚህ ይህን እንድታዩልኝ ገበያው ሲደራ እየዘለለ የሚጮኸው ሁሉ ከእናንተ ጋር የምር መሪያችን ቅድም ገልጾታል። እኩል የሚቆሙ አይደለም። የምር ማለት ነው። እነሱ ጋር ሌላ ምንም ሰጣ ገባም አያስፈልግም። ወደፊት ግን ፍጹም ቀይ መስመሩ ማንም ቀይ መስመር አለ እንኳን በዚህ እኛ ባለንበት ምድር በሰማይ በራሱ በእግዚአብሔር ቤት በእግዚአብሔር ቤተ መቅደስ ቀይ መስመር አለ። ያን ስታልፍ ትወረወራለህ ወደ ጦሮንቶስ። ሶ ከእናንተ በዚህ በኋላ የትውልዱ ቀይ መስመር ብሎ ፋኖ የሚባል ከበደ አለሙ እዛ ከዚህ በላይ ኖ የሚል ጀኔሬሽን እንዲፈጠር እሱ አንደኝ ጉዳይ ነው የሚሆነው። ሶ ይሄን አያትን ብላችሁ እንድታሉ እንግዲህ ከኔ ይልቅ እናንተ በቅጡ ነው የምትረዱት። ቀጣይ ሊመጣ የሚችለው አሁን ካለው አሁን ከሆነው ይልቅ የሚብስ ነው። ብቸኛው መዳኛ ደግሞ ይሄው ነው፣ ይሄው አደረጃጀት ነው። ቀጣይ ያለው በተለይ ከእናንተ ጋር እና የእናንተ ቤተሰቦች የተሰዉ እያንዳንዱ ድርሻ ይኖረዋል። የአማራ ተማሪዎች ማህበር ፕሮጀክት እየቀረጸ ነው። በጥቅሉ በየዞኑ 10-10 ልጆች መድቦ ስንት ፋኖዎች ተሰውተዋል፣ ስንት ተማሪ ልጆች አላቸው እያለ ጥናት እያካሄደ ነው። በሁሉም ዞን ለእነዚህ ልጆች አዲስ ፕሮጀክት እየነደፈ ነው። ከውጭም ከሀገር ውስጥ እያንዳንዱ ድርሻውን ይወጣል። እናንተ ምናልባትም እንዳልኳችሁ የሚሰራ የሚወልቅ መነጽር አለ፣ ወልቆ የሚገጠም ሌላ ስሪት አለ። እሱን በማድረግ በኩል የአማራ ተማሪዎች ማህበር ደግሞ ይሄ ፕሮጀክት እውን በማድረግ ከእናንተ ከጎን የሚያስፈልገውን ነገር ሁሉ እንዳልኳችሁ ከመርህ በላይ ፍቃድ ካገኘበት ምንም ነገር በላይ ሆኖ ይሆናል። ዝግጅታቸው ግን እንደምታዩቸው ነው። ከጠላቶቻችን ፍጥነት በላይ እንዲሆን እንደሚወራው አይደለም። መከራችን ገና ብዙ ዘመንም ይሻገር ነው። የጠላቶቻችን ዝግጅት እጅግ በጣም ረቂቅ ነው። ትናንትና ደቀዋል አመድ ሆነዋል ሲባል የማይቆረጠሙ ጠጠር ሆነው ነው የመጡት። ነገ ደግሞ ምን ሆነው ሊመጡ እንደሚችሉ ግልጽ ነው። ከዚህ በላይ አሁን በይፋ ጠላት የሆኑ ሰዎች ይቅሩና አሁን ጡት የተጣባናቸው የእኛ ሰዎች ጡት የተጣባቸው ሰዎች በይፋ የጊዜ ጉዳይ ነው እንጂ የማይነቁ ጠላቶች ሆነው ይመጣሉ። ዝግጅታችን በዚህ ልክ አደራ ነው እንግዲህ በማህበር እንዳልኩት ይህ ፕሮጀክትና ሌሎችንም ተማሪ ማህበሩ የሚፈለገው ሁሉ ለእናንተ በማድረግ ከጎን እንደሚሰለፍ ቃል እገባለሁ። ለተሰጠኝ ሰዓት ከልቤ ነው የማመሰግነው።